ጤና ይስጥልን። እንኳን ደህና መጣችሁ። ዛሬ አዲስ ሌሰን ይዘን መጥተናል። እዚህ ሌሰን የምናቀርብላችሁ ቆንጆ ነገር አለ። ሌትስ ሲ። በዚህ ሌሰን የምናቀርብላችሁ ኔጌቲቭ አማሃሪክ ሴንተንስስ ወይም የአማርኛ ዐሉታዊ ዐረፍተ ነገሮችን ነው። ዐሉታዊ ዐረፍተ ነገሮች ማለት አፍራሽ የሆኑ ነገሮች እንደማለት ነው። እኔ እመጣለሁ ቢል አንድ ሰው የዚህ አፍራሹ ዐረፍተ ነገር እኔ አልመጣም ይሆናል ማለት ነው። እሱ መጣ፣ እሱ አልመጣም። ስለዚህ አል የምትለዋ አፍራሽን ታሳየናለች ማለት ነው። እስኪ እናነጻጽረው ከእንግሊዝኛው ጋር። በእንግሊዝኛው In English sentence, we use verb plus not to construct a negative sentence. So, to construct a negative sentence, we use verb plus not. በተመሳሳይ መልኩ ደግሞ በአማርኛው አንድ አይደለም፣ ብዙ ናቸው። እዚህ ጋር የተወሰኑትን አምጥቻለሁ። በአማርኛው አል እና ግስን አንድ ላይ በማስቀመጥ አንድ ላይ በግስ ላይ አልን በመጫን አፍራሽ ዐረፍተ ነገር እንገነባለን ማለት ነው። እና የሚለን እዚህ ጋር ምንድን ነው? የአማርኛ ዐሉታዊ ዐረፍተ ነገር አል እና ግስን አንድ ላይ በማድረግ በመጠቀም ይመሰረታል። ወይም የአማርኛ ዐሉታዊ ዐረፍተ ነገር አን እና ግስን፣ አይ እና ግስን ወይም አት እና ግስን አንድ ላይ በማድረግ ይመሰረታል ነው የሚለን። እስቲ ይህንን አሁን የተናገርነው በምሳሌ እንየው፣ ከእንግሊዘኛው ጋር እያወዳደርን። ኤግዛምፕል፣ በእንግሊዘኛው አም ናት ኢቲንግ ማይ ላንች። በአማርኛው እኔ ምሳዬን አልበላም ይላል። አልበላም። ሶ በላ የሚለው ተቃራኒው አልበላ ይሁንና እኔ ከሆነ አልበላም፣ እሱ ከሆነ አይበላም እያልን እንናገራለን ማለት ነው። So, I am not eating my lunch. እኔ ምሳዬን አልበላም። He is not dancing. እሱ አይደንስም። እሱ አይደንስም። ስለዚህ አይ የምትለዋ አፍራሽ ነች እዚህ ጋር። ሌላው እዚህ ጋር She was not here. She was not here. እሷ እዚህ አልነበረችም። አልነበረችም። እሷ እዚህ ነበረች የሚለው ሲፈርስ እሷ እዚህ አልነበረችም ይሆናል ማለት ነው። They did not work. They did not work. እነሱ አልሰሩም። አልሰሩም። ፖዘቲቭ ቢሆን they did work ነው የምንለው። እነሱ ሰርተዋል ወይም እነሱ ሰሩ የነበረው ሲፈርስ እነሱ አልሰሩም። በሰሩ ላይ አልን በመጫን አልሰሩም የሚል ዐረፍተ ነገር ነው ቃል አለን ማለት ነው። አፍራሽነቱን ለማሳየት አሉታዊነቱን ለመግለጽ እዚህ ጋር ካሚንግን ለአራት ዐረፍተ ነገር ተጠቅሚበታለሁ። ተመልከቱት። ሂ ኢዝ ናት ካሚንግ። እሱ አይመጣም። እሱ አይመጣም። ሺ ኢዝ ናት ካሚንግ። እሷ አትመጣም። እሷ አትመጣም። They are not coming. እነሱ አይመጡም። እነሱ አይመጡም። We are not coming. እኛ አንመጣም። እኛ አንመጣም ብለን እናስቀምጠዋለን ማለት ነው። ከፖዚቲቭ ጋር ለማነጻጸር ወይም ከአዎንታዊው ዐረፍተ ነገር ጋር ለማነጻጸር እኔ ምሳዬን እበላለሁ፣ እሱ ይደንሳል፣ እሷ እዚህ ነበረች፣ እነሱ ሰሩ፣ እሱ መጣ፣ እሷ መጣች፣ እነሱ መጡ፣ እኛ
መጣን ነው የሚሆነው። እንግዲህ እነዚህን በፖዚቲቭ ስናያቸው ወይም በአወንታዊ ስናያቸው ነው። በአሉታዊ ስናያቸው እዚህ ጋር ለተቀመጠው ነው የሚሆነው ማለት ነው። እኔ ምሳዬን አልበላም፣ እሱ አይደንስም፣ እሷ እዚህ አልነበረችም፣ እነሱ አልሰሩም፣ እሱ አይመጣም፣ እሷ አትመጣም፣ እነሱ አይመጡም፣ እኛ አንመጣም እንላለን። ስለተከታተላችሁ እናመሰግናለን። I hope you got something out of it. Thank you. Share አርጉት. Subscribe and share. Thank you.